ጤና ይስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ ለሰዓቱ የበራረጥንላችሁ ዜናዎችን ከዚህ እንደሚከትለው እናቀርባለን በቅድሚያም ዋና ዋናዎቹ የትኞቹ ናቸው የሚሉትን እናስቀድም አዲስ አበባ ዩኒቨርሲቲ ያወጣው መረጃ እያነጋገረ ይገኛል ዩኒቨርሲቲው 18 መምህራን ደብዛቸው ጠፍተውብኛል ብሏል ፋኖ ኃይሎች በበኩላቸው መምህራኑ የፋኖን ትግል እንደተቀላቀሉ እየተናገሩ ይገኛሉ በጥንቅራችን አካተናል የአማራና ትግራይ ክልሎች በሚወዛገቡበት ራያን ለማጣ በተከሰተ ግጭት የሰዎች ህይወት መጥፋቱ ተሰምቷል በሁለቱም በኩል እስካሁን በግላጭ የወጣ መግለጫ የለም በዘገባችን አካተናል ግማሽ የሚሆነው የኢትዮጵያ ህዝብ በመጥፎ ድህነት ውስጥ ነው ተብሏል 37 በመቶ የሚሆኑ ዜጎችም አመቱ ሙሉ ጥሬ ገንዘብ አያገኙም ነው የተባለው ይህን ጥናት ያወጣውም አፍሮ ባሮ ነው ይህ በርካቶችን አስገርሟል ከደብረ ብርሃን ደሴ የትራንስፖርት አገልግሎት ከተቋረጠ ትላንት አንድ ወር ሆኖታል በዚህ አንድ ወር ውስጥም በርካቶች ለተለያዩ ጉዳቶች እንግልቶች መዳረጋቸው እየተናገሩ ይገኛሉ መንገዱን እንዲቋረጥ ያደረገው ደግሞ ኮማንድ ፖስቱ ነው የአልፋ ሚዲያ ቤተሰቦች በቆይታችን እኔንና ሌሎችንም ይዘናል አብራችሁን ቆዩ በቅድሚያም ግማሽ የሚሆነው የኢትዮጵያ ህዝብ በመጥፎ ድህነት ውስጥ ነው ተባለ ሰባት በመቶ የሚሆን ዜጎቿም ኢትዮጵያውያን ጥሬ ገንዘብ እንደማያገኙ ነው ጥናቱ ያመላከተው አፍሮ ባሮሜትር የተሰኘው የጥናትና ማማከር አገልግሎት በኢትዮጵያ ኢኮኖሚ ጉዳዮች ዙሪያ ያስጠናውን ጥናት ይፋ አድርጓል ጥናቱም ከአስር ኢትዮጵያውያን ስድስቱ በድህነት ውስጥ እንደሚኖሩ አመላክቷል በሁሉም የኢትዮጵያ ክልሎችና ከተማ አስተዳደሮች እንደተጠና የተገለጸው ይህ ጥናትም 2400 ሰዎች ተሳትፈውበታል ነው የተባለው እድሜያቸው ከ18 እስከ 55 የሚሆኑ በገጠርና ከተማ የሚኖሩ ኢትዮጵያውያን በጥናቱ እንደተሳተፉ የተገለጸ ሲሆን በጥናቱ ከተሳተፉት ሰዎች መካከል ውስጥም 66 በመቶዎቹ የገጠር ነዋሪዎች ናቸው ተብሏል ጥናቱ በ300 የጥናት መቁጠሪያ ማዕከላት እና 26 የጥናት ጣቢያዎች በፈረንጆች 2023 የተካሄደ ሲሆን 68 በመቶዎቹ የጥናቱ ተሳታፊዎች የአገሪቱ ኢኮኖሚ መጥፎ ደረጃ እንደሚገኝ ያመኑ ናቸው ተብሏል ተብሏል 47 በመቶ የሚሆኑም የሀገሪቱ ዜጎች ኢኮኖሚያቸው በመጥፎ ድህነት ውስጥ እንደሚገኝ ይኸው ጥናት አመላክቷል በጥናቱ 26 በመቶ ዜጎች የመጠጥ ውሃና የህክምና አገልግሎት እንደማይደርሳቸው የተገለጸ ሲሆን 18 በመቶ የሚሆኑት ደግሞ አመቱን ሙሉ ምግብ ለማግኘት እንደሚቸገሩም ተመላክቷል በጥናቱ ስድስት በመቶ ዜጎች ብቻ መሰረታዊ ፍላጎቶቻቸው የተሟሉላቸው እንደሆነ ጠቁሟል ሰባት በመቶ የሚሆኑ ዜጎቿ ዓመቱን ሙሉ ጥሬ ገንዘብ እንደማያገኙ ጥናቱ ያመላከተ ሲሆን ይህ መረጃ በርካቶችን አነጋግሯል ዩኒቨርሲቲው መነጋገሪያ ሁኗል አዲስ አበባ ዩኒቨርሲቲ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 18 መምራኖች ደብዛቸው እንደጠፉበት አስታውቋል የፋኖ ኃይሎች በበኩላቸው መምራኑ የፋኖን ትግል እንደተቀላቀሉ እየተናገሩ ይገኛሉ ለጊዜው ግን ይህን ነገር ማረጋገጥ አልቻልንም በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር እና ቁጥጥር ጉዳዮች ቋሚ ኮሚቴ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የኦዲት ግኝት ሪፖርት ላይ አመላክቷል የምክር ቤቱ ቋሚ ኮሚቴ የፌዴራል ዋና ኦዲተር አመራሮች ዩኒቨርሲቲው ለሶስተኛ ዲግሪ ትምህርት ብሎ ስፖንሰር ሆኖ የላካቸው መምራን በወቅቱ ትምህርታቸውን አጠናቀው እንዳልተመለሱ ዩኒቨርሲቲውም ለ እዚህ መምራን የከፈለውን ከሰባት ሚሊዮን በላይ ገንዘብ ለምን ተመላሽ አላደረክም በሚል ጥያቄ እንደተነሳበት አውስተዋል የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ደረጀ እንግዳ ከ2011 ዓ ምት ጀምሮ ለሶስተኛ ድግሪ ትምህርታቸውን እንዲከታተሉ 18 መምራን ትምህርታቸውን በተቀመጠላቸው ጊዜ አጠናቀው እንዳልተመለሱ የመመለሻ ጊዜያቸውም እንዳለፈ መናገራቸውን በምክር ቤቱ የማህበራዊ ትስስር ገጽ ላይ ተመላክተናል በዩኒቨርስቲው ህግ መሰረት አንድ የዶክትሬት ወይም የሶስተኛ ዲግሪ ትምህርትን ለማጠናቀቅ አራት ዓመት በቂ ቢሆንም በአስቸጋሪ ሁኔታ ግን ትምህርት ለማጠናቀቅ ላልቻሉ ደግሞ ሁለት ዓመት እንዲጨምርላቸው ይፈቅዳል ሲል ፕሬዝዳንቱ ገልጸውታል ይሁንና እነዚህ የዶክትሬት ትምህርታቸውን እንዲከታተሉ በተለያዩ ዩኒቨርስቲዎች ከተላኩ መምራን መካከል ትምህርታቸውን በስድስት ዓመታት ውስጥ አጠናቀው ባለመምጣታቸው ከስራ መባረራቸው ተገልጿል እነዚህ የቀድሞ ዩኒቨርሲቲ መምህራን ከስራ በመባራራቸው ምክንያትም ለትምህርት ስፖንሰር ደሞዝን ትራንስፖርት ወጪ የወሰዱትን ገንዘብ ማስመለስ አለመቻሉን የተናገሩት ፕሬዚዳንቱ ከ18 ውስጥ አምስቱ ከሀገር ውጭ መሆናቸውን በማረጋገጣችን ዋሶቻቸው ላይ ከስ መስረተን ውሳኔው ለእኛ ተወስኖልናል ማስመለስ እንጀምራለን ብለዋል ፕሬዚዳንቱ አክለው እንደገለጹት 15ቱ ቀሪ የቀድሞ መምህራን ግን በሀገር ውስጥ እንዳሉና የትኛውንም ተቋም እንዳልተቀጠሩ አረጋግጠናል ነገር ግን ከደሞዛቸው ስራቸው ገንዘቡን ተመላሽ ማድረግ አልቻልንም ሲሉ ለጥያቄው ምላሽ ሰጥተዋል የፋኖ ኃይሎች በበኩላቸው ግን መመራሩ የፋኖን ትግል ተቀላቅለዋል ብለዋል ለጊዜው ግን ማረጋገጥ አልቻልንም አማራ እና ትግራይ ክልሎች በሚወዛገቡበት ራያ ለማጣ በተከሰተ ግጭት የሰዎች ህይወት መጥፋቱ ተሰምቷል የአማራ እና ትግራይ ክልሎች ይገባናል በሚሉት የራያ ለማጣ ወረዳዎች ሰኞ እለት በተከሰተ ግጭት የአራት ሚል መጥፋቱን የወረዳው ዋና አስተዳዳሪ ተናግረዋል መጋቢት 16 2016 ዓ ም በተፈጠረው ግጭትም ከሞቱት በተጨማሪ ሌሎች 12 ሰዎች ደግሞ ቀላልና ከባድ ጉዳት እንደደረሰባቸው አስተዳዳሪው አቶ ሞላ ደረበው ለቢቢሲ ተናግረዋል የትግራይ ክልል ደቡባዊ ዞን አስተዳዳሪ አቶ ሀብቱ ኪሮስ በበኩላቸው ግን ግጭት የሚባል ነገር የለም ሲሉ ክደዋል አቶ ሀብቱ ይህንን ቢሉም የራያን አስተዳዳሪ አቶ ሞላ ግን ከሰኞ ምሽት አራት ሰዓት ጀምሮ እስከ ማክሰኞ ከሰዓት በኋላ ስምንት ሰዓት የነበረውን ግጭት የዋት ታጣቂዎች ጀምረውታል ሲሉ ከሰዋል ዋና አስተዳዳሪው እንደገለጹት ክሱን ሲያስረዱም ሰኞ አራት እስከ ስድስት ሰዓት ወደ ተራራው ተጠጉ እኛም ኃይል አስጠግተን አደርን ትላንት እስከ ስምንት ሰዓት ድረስ ውጊያ ላይ ነበርን ይላሉ ግጭቱ ከመጀመሩ በፊትም ከእኛ ድንበር በ150 ሜትር ርቀት ላይ ምሽግ ቆፍረዋል ሲሉ ያክላሉ ዋና አስተዳዳሪው ይህን ክስተት በአካባቢው ለሚገኙ የመከላከያ ሰራዊት ማስታወቃቸውን የሚገልጹት አቶ ሞላ በጊዜ ምላሽ አለማግኘታቸውን አመላክተዋል እንደዚህ አይነት ችግር ሲፈጠር እንዲቆም የሚጣጣሩ ኬላ የሚጠብቁ መከላከያ ሰራዊት አባላት አሉ ይህን አካባቢ እየመራ ላለው ለሚመለከተው ለመከላከያ ስራዊት ቢነገረውም እነሱን የህዋት ታጣቂዎችን ግን ሊያስቆማቸው አልቻለም ሚላሉ ይህን ተከትሎም የሚመለከተው አካል ብናስታውቅም ሊደርስ ስላልቻለ የወረዳው ሚልሻ ያለው መሳሪያ ይዞ ነው የገባው ከገባ በኋላም ኃይለኛ ተኩስ ተደረገ በማለት ጥቃት የተከፈተው የትግራይ ጊዜያዊ አስተዳደር ያወጣውን መግለጫ ተከትሎ ነው ብለዋል የትግራይ ክልል ጊዜያዊ አስተዳደር ካቢኔ ሰኞለት ባወጣው መግለጫ የአማራ ክልል በመማሪያ መጽፍት ላይ በታተመው ካርታ ላይ በአስቸኳይ ማስተካከያ እንዲያደርግ ጠይቆ ነበር ይህንን የማስተካከል እርምጃም የማይወስድ ከሆነ በቀጣይ ለሚፈጠር ችግር የአማራ ክልል ሙሉ በሙሉ ሙሉ ኃላፊነቱን ይወስዳል ሲል ጊዜያዊ አስተዳደሩ ጠንክር ያለማስጠንቀቂያ አውጥቶ ነበር አቶ ሞላ ይህንን መግለጫ ተከትሎ የአርሚ ሙሉ ኃይል ነው የተሰለፈው ይላሉ አስተዳዳሪው መንግስት ምንም እንኳን መሳሪያ አስረክበዋል ኃይልም ተበትሯል ቢልም በሜካናይዝድ ደረጃ ክፍለ ጦር ደረጃ አላቸው ሲሉ አክለዋል እንደ አቶ ሞላ ገለጻ ሰኞ ወደ ራያ ወረዳ ተጠጋ ያሉት አርሚ 24 በወረዳው ታኦና አዲስ ብርሃን የተባሉ ቀበሌዎችን ተቆጣጥረዋል ብለዋል የትግራይ ክልል ደቡባዊ ዞን ዋና አስተዳዳሪ የሆኑት አቶ ሀብቱ ግን እነሱ አስበው ከሆነ አላውቅም አሁን እያሉ ካለው መነሻ አድርገው ግን ምን ይፈጠር ይሆናል የሚለውን አላውቅም እስካሁን ግን የተፈጠረ አዲስ ነገር የለም በማለት አስተባብለዋል የዋት ታጣቂዎች በሁለቱ ቀበሌዎች እስከ 12 ኪሎ ሜትር ገብተዋል የሚሉት አቶ ሞላ ግን ግጭት ከመኖሩም አልፎ አራት ሚሊሻዎች በተኩስ ልውውጥ መሞታቸውን ገልጸዋል ይህ ዜና እስከተጠናቀረበት ጊዜ ድረስ ግን በሁለቱም ክልሎች በኩል መግለጫ አልወጣበትም ከደብረ ብርሃን ደሴ የትራንስፖርት አገልግሎት ከተቋረጠ ስላንት አንዶር ሆኖታል መንገዱ እንዲቋረጥ ያደረገው ደግሞ ኮማንድ ፖስቱ ነው በአማራ ክልል በመንግስት የጸጥታ ኃይሎች ና በፋኖ ኃይሎች መካከል ባለፈው አመት መጨረሻ አካባቢ የተጀመረው ጦርነት እስካሁን መቋጫ አላገኘም የሰሜን ሸዋ ዞን ኮማንድ ፖስት በጽንፈኞች ሲል በገለጻቸው ላይ እርምጃ ለመውሰድ በሚል የካቲት 18 2016 ዓም ጀምሮ ከደብረ ብርሃን ደሴ ከደሴ ደብረ ብርሃን የየብስ ትራንስፖርት መቋረጡን እንዲቋረጥ ማድረጉ ይታወሳል ይህን ተከትሎ በዚህ አካባቢ የሚኖሩ ሰዎች ለከፋ እንግልት መዳረጋቸውን እያስረዱ ይገኛሉ ስማቸው እንዲገለጽ ያልፈለጉ ለአላይን አስተያየታቸውን የሰጡ አንድ ግለሰብ የአጣዬ ከተማ አስተያየት ሰጪ ወደ ደብረ ብርሃንና ደስ የሚያስኬደው ዋናው የአስፓልት መንገድ በመዘጋቱ ምክንያት ሸቀጦች እየገቡ አይደሉም ሲሉ ሁኔታውን አብራርተዋል ወደ አዲስ አበባ የሚያስኬደው መንገድም በመዘጋቱ ምክንያት በመሃል ሜዳ በኩል መጓዝ የግድ በመሆኑ ምክንያትም ከዚህ በፊት ከአጣዬ ደብረ ብርሃን የነበረው የትራንስፖርት ዋጋ ከሁለት መቶ ብር አሁን ላይ ወደ 50ቶ ብር ከፍ ብሏል ብለዋል ሌላኛው ስማቸው እንዲጠቀስ ያልፈለጉ ለረፍት ከሚኖርበት አዲስ አበባ ወደ ደሴ ማምራቱን የገለጸ አንድ መንገደኛ በበኩሉ ግን ቤተሰቡን አስቸግሮ በአውሮፕላን ወደ አዲስ አበባ መመለሱን ገልጿል በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ማጀቴ ከተማ የሚኖሩ ሌላ አስተየሰጭ በበኩላቸው ድንገተኛ ደጋ አጋጥሞት ለተሻለ ህክምና ወደ ደሴ ሆስፒታል ሪፈር የተባለ ልጆቻቸውን ለማሳከም ብዙ ስቃይ እንዳጋጠማቸው ተናግረዋል ትራንስፖርት በመከልከሉ ምክንያትም ገጠር ገጠሩን ባሉ ቀበሌዎች ባጃጅ ኮንትራት በመያዝ ለቀናት ተጉዘው ደሴ ሆስፒታል መድረሳቸውን በጉዟቸው ወቅትም ልጆቻቸው ለከፋ እንግለት ትሳቸው ደግሞ ለተጋነነ ውጭ መጋለጣቸውን ጠቅሰዋል የሰሜን ሸዋ ኮማንድ ፖስት አስተባባሪ የሆኑት ብርጋዴር ጀነራል አበባው ሳይድ መንገዱ የተዘጋው ጽንፈኞችን ሲል የገለጻቸውን የፋኖ ኃይሎችን ለማጽዳት ነው አሁን ስራችን እየሰራን ነው ያሉ ሲሆን መንገዱ መቼ ይከፈታል ተብሎ ለተጠየቁት ምላሽ ግን ከመመለስ ተቆጥበዋል በሰሜን ሸዋ ዞን ስር ያሉና መንገዱ የተዘጋባቸው አካባቢዎች በመሃል ሜዳ በኩል እየተጓጓዙ ሲሆን የትራንስፖርት ዋጋ ከጥፍ በላይ መጨመሩ አሳስቧቸዋል እንዲሁም በኦሮሞ ብሔረሰብ ዞን ደቡብ ወሎ ሌሎች የሰሜን ኢትዮጵያ አካባቢዎች ወደ አዲስ አበባ ለመምጣት እንዲሁም ከአዲስ አበባ ለመሄድ በተለይም የአውሮፕላን ትኬት መግዛት ያልቻሉ ሰዎች በአፋር ክልል አዋሳኝ በኩል አድርገው ለመጓዝ መገደላቸው እየተነገረ ይገኛል ተመልካቾቻችን እንዲሁም አድማጮቻችን ለዕለቱ የተመራረጡ የአልፋ ሚዲያ ዘገባዎች ኒን ይመስሉ ነበር ስለተከታተላችሁን ከልብ እናመሰግናለን